ሰላም የቻናላችን ቤተሰቦች እንደምን ቆያችሁ? ዛሬም በአዲስ ቲዩቶሪያል መጥተናል። ይህም በማይክሮሶፍት ኤክሴል ላይ የሰራነውን ዳታ አቀማመጡን እንዴት እንደምናስተካክል እናያለን። ይህም ሶርት አደራረግ ማለት ነው። እዚህ ጋር ዛሬ የምናየው በቁጥር ነው የምናየው። ቁጥር ከትንሽ ቁጥር ወደ ትልቅ ቁጥር፣ ከትልቅ ቁጥር ወደ ትንሽ ማድረግ ይህን እናያለን ማለት ነው። በካራክተርም ማለትም በጽሁፍ በስትሪንግ የተቀመጠውንም ማስተካከል እንችላለን። ስለዚህ ይህን ሳምፕል ዳታ እንጠቀምና አሰራሩ እናያለን ማለት ነው። ቀጥታ ወደ ቲዩቶሪያላችን። ኦኬ፣ እዚህ ጋር ሳምፕል ዳታ አለ። ፒአይዲ፣ የእቃው ስም፣ ዳታ 01፣ ዳታ 02። ይሄ በቀላሉ ለመረዳት እንዲመቸን ብዬ ነው ያዘጋጀሁት። ስለዚህ ይህን በመጠቀም አሰራሩ እናያለን ማለት ነው። ኦኬ፣ ስለዚህ የመጀመሪያው ላይ ስናይ እዚህ ጋር ዳታ 011 ስናይ ይሄ አቀማመጡን ስንመለከት 578 እያለ ከትንሽ ቁጥር ጀምሮ ወደ ትልቅ ቁጥር በስርዓት ነው የተቀመጠው ማለት ነው። ይሄኛውን በምንመለከትበት ጊዜ ግን ቁጥሩ 9 ይላል፣ 17፣ 12፣ 8 ይላል። እንግዲህ እንደምትመለከቱት በተዘበራረቀ መልኩ ነው የተቀመጠው ማለት ነው። ስለዚህ ሶርት ያስፈለገው ለዚህ ነው ማለት ነው። አቀማመጡን ከዚህ ጋር አመሳክረን በተመሳሳይ መልኩ ለማስቀመጥ ማለት ነው። ስለዚህ እዚህ ጋር ለምሳሌ ከትንሽ ቁጥር ወደ ትልቁ ነው የተቀመጠው። ስለዚህ ይሄንም ከዚህ ጋር ማመሳሰል አለብን ማለት ነው። ይሄን ለመስራት ምን እናደርጋለን? እሱም አሁን ሶርት ማድረግ የፈለግነውን ኮለመን ወደ ታች ሰሌክት እናደርገዋለን ማለት ነው። ይችን ብቻ ማለት ከዚህ ከታይትሉ ጀምረን ወደ ታች ሰሌክት እናደርጋለን። እንዲህ ሰሌክት ካደረግን በኋላ ወዴት እንሄዳለን? ቀጥታ ወደ ሜኑ ባራችን ላይ ዳታ ምትላለች፣ እሷ ላይ ክሊክ እናደርጋለን። ከዛ በኋላ እዚህ ጋር ሶርት የሚል አለ፣ እሱን ክሊክ እናደርጓለን ማለት ነው። ኦኬ፣ እዚህ ጋር ምን ይለኛል? ሶርት ዋርኒንግ ምን ያስቀመጠው ኤክስፓንድ ሴሌክሽን ኮንቲኒዊ ከረንት ሴሌክሽን እያለኝ ነው ማለት። ስለዚህ ኮንቲኒዊ ከረንት ሴሌክሽን ልበለው፣ የሴሌክት ያደረኩትን ፓርት ስለሆነ የምፈልገው ማለት ነው። ኦኬ፣ ሶርት ላለሁ ማለት ነው። ኦኬ፣ ስለዚህ እዚህ ጋር ራሱ መርጦልኛል ማለት ሶርት ባይ የሚለው ላይ በአሁኑ ዋርኒንግ ላይ አስቀምጦልኛል። እኔ የምፈልገው ኮለመን ዳታ 011 ነው። ካልሆነ እዚህ በትክክል ካልመጣ እዚህ ገብታችሁ መቀየር ትችላላችሁ ማለት ነው። እዚህ ዳታ 012 ማለት ሌላ ኦፕሽን የለውም ሲጀመር እሱ መርጬ ስለገባሁ ማለት ነው። ይሄ የኮለመን ነው ማለት ነው። ቀጥሎ ደግሞ ሶርት ኦን የሚላለ እዚህ ጋር ሶርት የምናደርገው በምንድን ነው? ቫሊዩ ነው የምንፈልገውን ቫሊዩ ስለሆነ ቫሊዩ መርጣለን ማለት ነው። በሴል ከለር፣ በፎንት ከለር፣ በሴል አይከን ማድረግ እንችላለን ማለት ነው። ለአሁኑ የፈለግኩት እኔ በቫሊዩ ስለሆነ ቫሊዩ ላይ ክሊክ አደርጋለሁ ማለት ነው። ኦኬ ዘን አሁን ዋና የምፈልገው ኦርደሩ ነው ማለት ነው። ኦርደሩን እናደርጋለሁ እዚህ ጋር ስሞለስት ቱ ላርጀስት፣ ላርጀስት ቱ ስሞለስት እና ከስተም ሊስት አለ ማለት ነው። ስለዚህ ከዚህ ውስጥ እኔ የፈለግኩትን መርጬ ነው ማስገባው ማለት ነው። እዚህ ጋር እንደምትመለከቱት ከትንሽ ቁጥር ወደ ትልቁ ነው የተቀመጠው። ስለዚህ ከዚህ ጋር ለማመሳሰል ስለሆነ የምፈልገው ስሞለስቱ ላርጀስት የሚለውን እመርጣለሁ ማለት ነው። ዘን ኦኬ ላለሁ። ኦኬ፣ ስለዚህ በምትመለከቱት መልኩ ቀየረልኝ ማለት ነው። ከትንሽ ቁጥር ጀምሮ ወደ ትልቅ ቁጥር አደረገልኝ ማለት ነው። ስለዚህ ከዚህ ጋር ተመሳሰለልኝ ማለት ነው። አሁን በተመሳሳይ መልኩ ይሄንም በዛ መልኩ ሰራለሁ። እዚህ ጋር እንደምትመለከቱት ከትንሽ ቁጥር ጀምሮ ወዴት ነው የሚሄደው? 27 ይላል፣ 22፣ 15፣ 14 እያለ ወደ ትንሽ ቁጥር ይሄዳል ማለት ከትልቅ ቁጥር ጀምሮ ላርጀስቱ ስሞለስት ነው የተቀመጠው ማለት ነው። ይሄ ግን በጣም ተዘብራርቆ ነው የተቀመጠው። 18 ይልና 14 2 ይላል፣ ከዛ መልሶ 12 እያለ ስለዚህ ተዘብራርቋል ማለት ነው። ስለዚህ አሁን በሰራ ነው ሜተድ ይሄንም ሶልት እናደርጓለን ማለት ነው። ስለዚህ ከዚህ ጀምሮ ሰሌክት እናደርጋለን ኮለመኑ ዘን ሶርት የሚለው ላይ ክሊክ አደርጋለሁ። ዳታ ላይ ገብቼ ሶርት ክሊክ አደርጋለሁ። ልክ አሁን የሰጠኝን ዋርኒንግ ነው የሰጠኝዋል። በምን አይነት መንገድ ነው የምፈልገው ነው የሚለው። የመጀመሪያው ኤክስፓንድ ሴሌክሽን ያለ ኮንቲኒዩስ ከረንት ሴሌክሽን፣ አሁን የፈለግኩት በዚህ ሴሌክሽን ከሰሌክት ባረኩት በሱ መቀጠል ስለምፈልግ እሱን ክሊክ አደርጋለሁ። ዘን ሶርት ላለሁኝ ማለት ነው። ኦኬ፣ ስለዚህ አውቶማቲካሊ ራሱ መረጠልኝ ማለት ነው። ያን ኮለመን እሱን አልፋለሁኝ ማለት ነው። ዘን ሶርት ሆኑ በአሁኑ መንገድ ቫሊዩ ስለምፈልግ ቫሊዩ ላይ ቫሊዩ ይሆናል ማለት ነው። ዘን ኦርደሩን ደግሞ መርጣለሁኝ ማለት ነው። እዚህ ጋር ይሄ ከትልቅ ቁጥር ጀምሮ ወደ ትንሽ ነው የተቀመጠው። ስለዚህ ላርጀስት ቱ ስሞለስት የሚለውን ክሊክ አደርጋለሁኝ። ዘን ኦኬ ላለሁኝ ማለት ነው። ስለዚህ በዚህ መልኩ ሶርት ሆነልኝ ማለት ነው። ከትልቅ ቁጥር ጀምሮ ወደ ትንሽ ቁጥር ሄደልኝ ማለት ነው። ስለዚህ በዚህ መልኩ ዳታዎቻችንን ሶርት ማድረግ እንችላለን ማለት ነው። ኦኬ፣ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኑልን። እናመሰግናለን።